በደብረ ከተማ የድሃድሃ ተብለው የተለዩ የህብረተሰብ ክፍሎች ተደራጅተው በከተማ ግብርና ልማት እየሰሩ ይገኛሉ እነዚህ የህብረተሰብ ክፍሎች ከተማ አስተዳደሩ በሰጣቸው ቦታም ከሴፍቲነት ፕሮግራም ባገኙት የገንዘብ ድጋፍ የተለያዩ የጓሮ አትክልት ቋሚያ አትክልቶችንና የሰብል ልማቶችን እያለሙ ነው ምርቶቻቸውንም ለገበያ በማቅረብ ገቢ ማግኘት መጀመራቸውን ነግረውናል እዚህ መቶ ስድስት አባል አለን አሁን እዚ ጋር ነጭ ሽንኩርት ቀይ ሽንኩርት ካሮት ቆስጣ የምታዩትን በቆሎ ቋሚ አትክልቶች አሉ ሎሚ አፕል እንደገና ደግሞ ዘይቱኒ ፓፓያ እነዚህ አትክልቶች በዚህ ውስጥ ይገኛሉ ነጭ ሽንኩርት አቅርቦት ቀይ ሽንኩርት አቅርቦት ቆስጥ አቅርቦት ካሮት አቅርቦት አካሄደናል እያደረግነ ነው ዛሬም እየሸጥነ ነው እየተጎዳ ያለውን ህብረተሰብ በተለይ በዚህ በገበያ ንረት ላይ ያለውን ህብረተሰብ ማለት ነው እሱን ለማረጋጋት ባለፈውም ገብስ አቅንተናል ገበያ ላይ ሰላሳ ብር እየተሸጠ ገብስ ማለት ነው እኛ 25 22 23 ነው የሸጥ ነው ብር ጥቅል ጎመን ሽጠናል የ ስድስቱ ቡድን ቀደም ብለን 17 ላይ እንወጣለን ይህን አትክልት እናጠጣለን እንቆፍራለን ሰራተኛውም የም ሳያቅማማ ምስል ነው ይሰራል ይህ ድርጅት ብዙ ነገር አለው አሁን አሁን ተነቀለ ተሸጠ መታችሁ ነው እንጂ በተለይ ጥቅል ጎመኑ በጣም ባይለኝው ነው ካሮቱም ባይለኝው ነው አረዛዘሙ እናንተን አባባሉ በጣም ደስ የሚል ነገር ነው ያደረግ ነው ስለዚህ አሁን እኛ ተደራጅተን የምንሰረው የምታወት ነው ክንክን ነውም ክምርም ታወት አላችሁ ገብስ ሞቁተን ገለበውን እያያችሁት ነው ተከምሮ ያ ወስድን ባንክ ነው የምናስቀምጠው ብር ወደ ኪስ አይገባም አለችነ በባንክ ሳጥን አለችነ ከዚያ ሳጥን ነው የምትገበው ይህን የጀመሩትን ልማት በማስፋት እያንዳንዱ አባል የራሱን አቅም በማሳደግ ኑሯቸውን ለማሻሻል ሰርቶ መለወጥ እንደሚቻል አራያ ለመሆን አልመው እየሰሩ መሆናቸውንም ገልጸዋል የወደፊት እቅዳችን ማለት ነው ከዚህ አልፈ ሌላም ቦታ ከተማ ወረዳው ቃል በገባልን አሁን በቀደም ከንቲባውም የከተማ ወረዳዎችን መጥተዋል ቃል በገቡት መሰረት ከሰጡን የምናለማበት ቦታ ዞናችን ስሙን ማስጠራት ነው በልማት ሰርቶ መቀየር ብቻ ሳይሆን ሰርቶ ለማሳየት ነው ሰው በትንሽ ጓሮ ላይ እንዲያለማ ነው መቶ ስድስቱ ሰዎች በዚህ ብቻ ሳይሆን በሌላም የታገዘ ስራ ሰርተን ከመኪና መድረስ ከእርባታ መድረስ ቤት ያለን መኪና የመግዛት ህልም አለን ቀጠይ ቅዳችን በሶስት ልንከፈል ነው የፈለግ ነው ምንድ በሶስት አንድ ምናልባት መሬት ከሰጡነ የንብ እርባታ የከብት እርባታ እንደገና ደግሞ ወፍጮ አስበናልኛ በከተማ ግብርና ልማት ተደራጅተው የሚሰሩ እነዚህ የህብረተሰብ ክፍሎች ውጤታማ ሆነው የተሻለ ኑሮ እንዲኖሩም ከገንዘብ ድጋፍ ባለፈም ሙያዊ ድጋፍ እያደረጉላቸው መሆኑን የገለጹት የደብረ ከተማ አስተዳደር ምግብ ዋስትናና ሴፍቲነ ጽህፈት ቤት ኃላፊ አቶ ዮሐንስ ካሴ ናቸው በአካባቢ ልማት ላይ 1675 ተጠቃሚ ያለን በእያንዳንዱ የምትሰራ ድጋፍና ክትል ይደረግላቸዋል ከዚያ በተጨማሪ ደግሞ ስልጠና ይሰጣቸዋል ነዚህ አሁን እነዚህ ተጠቃሚዎች የምታያቸው በሙሉ ስልጠና ይሰለጥናሉ በወር አንድ ጊዜ ስልጣና ይሰጣቸዋል ከቀደሙ ወደ ሴፍትኔት ከመግባታቸው በፊት ወደ ነበረው ህይወት ተመልሶ እንዲመለሱ አንፈልግም ወደ ተሻለ ህይወታቸው ተቀይሮ ቤተሰባቸው በአግባቡ የሚያስተዳድሩበት ውጤታማ እንዲሆኑ በየቀበሌው ተከፋፍለን እኔ ሳይቀር ድጋፍና ክትል እናደርጋለን በከተማ ግብርና ለማዘርፍ ተሰማርተው ያሉ ዜጎችን የበለጠ ለማጠናከር ከተማ አስተዳደሩ ተጨማሪ ቦታ ከመስጠት ጀምሮም የተለያዩ ድጋፎችን ያደርጋል ያሉት የደብረ ከተማ አስተዳደር ምክትል ከንቲባ አቶ ሀይለየሱስ ሰለሞን ይህን ተሞክሮ በማስፋት ዘርፉን የበለጠ የስራ እድል መፍጠሪያ ለማድረግ ታልሞ እየተሰራ ነው ብለዋል አካባቢ ለዶሮ ልማት ምቹ ነው የትኛው አካባቢ ለተለያየ ዘርፍ ምቹ ነው የሚለውን መርጠናል የዚህ ቀደም ያየናቸውን የስራ ተሞክሮች በማስፋት አሁን ከሞላ ጎደል በተቻለ መጠ በሴፍቲ ላይ ያሉትን ወገኖቻችን ወደ ስራ ውስጥ ማስገባት አለብን ብለን ያሰብ በዚህ ዘርፍ በተለየ ሁኔታ ተኩረ መስራት አለብን ወጣቶች ተጠቃሚ ማድረግ አለብን ያሉንን ህብረተሰብ ክፍሎችን በተለያየ የአረጋውያን ህብረተሰብ አሁን ነው ወጣቶችን እየለየና በየደረጃ ያሉትን የህብረተሰብ ክፍሎች የቦታ ጥያቄ የስራ ጥያቄ የሚጠይቁትን የለየን እየያዝ አሁን በተመሳሳይ እየሰጠና ያለ ና በዚህ መንገድ እያደራጀን በቀጣይ በልዩ ትኩረት የምንሰራበት የከተማ ግብርና እና ስራ ድል ፈጠራ በተለይም ዶሮ ላይ በትኩረት እንሰራለን ወጣቶችንም ሌሎ የሚመለከተውን አካልም ጭምር ወደ ስራ እናስገባለን ብለን እናያሰብ